ሰላም ጤና ይስጥልኝ ውዴት ዩኒስ አድማጭ ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እየቀርብ ያለው ከዜናዎቹ ጋር አብሬያችሁ የምቆየው ጥጋቡ ብዶሳላኝ ነኝ በሰሜን ወሎ ዞን ብቻ በህወሀት ታጣቂ ቡድን የተገደሉ ንጹሐን ቁጥር ከ555 በላይ መድረሱንና ሌሎች ከ54 በላይ የሚሆኑ ንጹሐን መቁሰላቸው የአማራ ማህበር በሰሜን አሜሪካ አስታወቀ ማህበሩ ባደረገው የራሳ ጥናት መሰረት 226 ንጹሐን በቆቦና አካባቢው ዘጠና ስድስት ንጹሃን መርሳና አካባቢው 44 ንጹሃን ወልዲያ ከተማና በአካባቢው ሰባት መቄት ወረዳና አካባቢው በግፍ መገደላቸውና በጅምላ በተናጠል በአብያተ እምነቶችና ከአብያተ እምነቶች ውጪ ተቀብረ መገኘታቸው የአይን ጠቅሰውና በማስረጃ የተደገፈ የጥናት ወረቀት ማቅረባቸው ታውቋል በህዋ ታጣቂ ቡድን ግድያ የተፈጸመባቸው ንጹሃን ሰዎች ከአራት ወር ህፃን ጀምሮ ከ አምስት ዓመት በላይ አዛውንት እንደሚገኙበት ታውቋል እንደ ማህበሩ ወደ አሳ ጥናት መሰረት በታጣቂ ቡድኑ በግፍ ከተገደሉት በተጨማሪ በርካቶች መቁሰላቸው ታውቋል ሁለት ሚሊዮን አስራ አምስት ሺህ ስኬር ኪሎ ሜትር የቆዳ ስፋት ያላትና የራሷን ሀያ አራት ሚሊዮን ጨምሮ ወደ ዘጠኝ ሚሊዮን ገደማ የውጭ ሀገር ዜጎች የሚኖሩባት የፋርስ ባህረ ሰላጤና የቀይ ባህሯ ንግሥት ከከርሰ ምድሯ እንደ ውሃ የሚቀዳ የነዳጅና የተፈጥሮ ሀብት ዘይቷ ለባለጸግነት ክብር ያበቃት የኢብን ሳውድ ሀገር ሳውድ አረቢያ ዛሬም ለበርካቶች ኢትዮጵያን የድህነታቸው ማዋዣ ሆና ለበርካታ ዓመታት የመቆይቷን ያክል ከቅርብ ጊዜ ወዲህ ሲኦል ሁና መፋጀት ጀምራለች ይቼ የተፈጥሮ ጋዝ ባለጠጋ አድርጎ ለድሆች በተለይም ለበርካታ ኢትዮጵያውያንና ኤርትራውያን ለህንድና ቫንጋላውያን ማረፊያ ሆና ዜጎቹ ጉልበታቸውና ወዛቸውን ሸጠው ኖራቸውን የሚደጉምባት ሀገር ከሌሎች ስደተኞች በተለየና በከፋ መልኩ ለኢትዮጵያውያን ስደተኞች ብቻ ሲኦል ሁናለች የሚሉት የመረጃ ምንጮቻችን ከሙዘሊፍ እስከ መካ ከአቡአርሽ እስከ ጠዋይፍ ከጂዛን እስከ ከሚስ ከጅዳ እስከ ሪያድ ባሉ በርካታ ማጎሪያዎች በርካታ ኢትዮጵያውያን ያለ ልብስ ያለ ምግብና ውሃ እንዲሁም ያለ ህክምና አገልግሎት በመከራ ውስጥ ይገኛሉ ከሰሞኑ የኢትዮጵያ መንግስት ልኡክ ወደ ሳውዲ በመላኩ ምክንያት በርካቶች ተፈተው ከመከራ የመውጣት ተስፋ ቢሰንቁም ቀን ቀን ወልዶ ይኸው ተስፋቸው ተስፋ ብቻ እንደሆነ በርካታ ቀናት ተቆጥረዋል የኢትዮጵያውያን ሰቆቃ ለዓለም ማህበረሰብ ይደርስ ዘንድ ታሳሪዎቹ የሚለብሱትን ፌስታል በመልበስ የፌስታል እንቅስቃሴ መጀመሩን የሰሙት ንጉሳውያኑ ከትናንትና በስቲያ ጀምሮ በውጥ ምሻ ፖሊሶቻቸው የሚለብሱትን ፌስታል በመግፈፍ አያሌ ግፎች መፈጸማቸው ተሰምቷል እንደ መረጃ ምንጮቻችን ገለጻ ባለቤቱ የናቀውን ነው የኢትዮጵያ መንግስት ጉዳዩ ያላደረጋቸው ዜጎቹን የባአድ ሀገር ንጉሥ ክብር እንዲሰጥ መጠበቅ ይልነት መሆኑን አውስተው የልዑክ ቡድኑ ውይይት የተደረሰበት እንኳን አለመገለጹን እንዳሳዘናቸው ገልጸዋል ምንጮቻችን አያይዘው በመላው ዓለም የሚገኝ ኢትዮጵያዊ ሁሉ ለእስረኞቹ ድምፅ ይሆን ዘንድ ተማጽነዋል ወደ ወልቃይትና አካባቢ መረጃዎቻችን ስናልፍ በሱዳን የሚገኙና በሱዳን ሲሰለጥኑ የነበሩ የህዋት ታጣቂዎች ሎሪ ተብሎ የሚጠራው የሱዳን የጭነት መኪና ና አላው ተብለው ወደሚጠሩና ከማይካዳና ሁመራ አዋሳኝ አካባቢዎች ማስጠጋታቸው ተሰምቷል ይሄ ዘመቻ የካቲት እንቅስቃሴ አንድ አካል በመሆኑ ከውስጥ ለሚፈጸሙ ወረራ አጋዥ እንደሆነ የመረጃ ምንጮቻችን በመግለጽ ላይ ናቸው እንደ መረጃ ምንጮቻችን ገለጻ የህወሀትን ወረራ ለመመከት የሚያስችል በቂ ዝግጅት ቢኖርም መዘናጋት ዋጋ እንዳያስከፍለ ጥንቃቄ መደረግ አለበት ሲሉ ተናግረዋል በአፋር ክልል የሚደረገው ውጊያ እንደቀጠለ ሲሆን ከኦኖክሽኔ ጋር በሚስጢር የመክረ የህወሀት ታጣቂ ቡድን አመራር ከየካትት 11 ሰርዶንና ኢትዮ ጅቡቲን የንግድ መስመር የመቆጣጠር እቅድ ለመፈጸም በተደራጀ መልኩ ያለ የሌላ ኃይሉን ተጠቅሞ እየተዋጋ መሆኑ ታውቋል እንደ መረጃ ምንጮቻችን ገለጻ ኦነግሽኔ ኢትዮ ኬንያ መስመር ለመቁረጥ ህወሀት ደግሞ የኢትዮ ጅቡቲን መስመር ለመዝጋት በተስማሙት መሰረት እየተንቀሳቀሱ ቢሆንም የህወሀትን የኢትዮ ጅቡቲን መስመር የመቁረጥ ና የመቆጣጠር ዓላማ ለማክሸፍ የአፋር የጸጥታ ኃይሎች ብርቱ ፈተና እንደሆኑበትና በርካታ ሀይሉ እንዳጣ ለማወቅ ተችሏል ይህን ተከትሎ በአፋር ክልል የተፈናቀሉ ሰዎች ቁጥርም ከግማሽ ሚሊዮን በላይ መድረሱም ታውቋል ራያና አካባቢ ወደሚመለከት የመረጃችን ስናልፍ የህወሀት ታጣቂ ቡድን የካቲ ዘመቻ ወይም በእነርሱ አጠራር ወፍሪ ለካቲት ተግባራዊ ለማድረግ ወረራ ለመፈጸም መጠነ ዝግጅት ሲያደርግ መክረሙ የሚታወስ ሲሆን ከቀሰማና ሰሌም በር ጀምሮ እስከ ቆባና አካባቢ በዶዘር አስቆፍሮ ከገነባው ከባድ ምሽግ አራት አምስት መቶ ሜትሮችን በማለፍ የነፍስ ወግፍ ምሽጎችን በመገንባት ላይ እንደሚገኝ ከመረጃ ምንጮቻችን ባገኘ ነው መረጃ ለማወቅ ተችሏል በተለይም ድንጋይ ቀበሌ ጀምሮ ዞብል መንደር ተብሎ እስከሚጠራው ቀበሌ የአርሶ አደሩን የእርሻ ቦታ በከፍተኛ ቁጥር እየኮፈሩ መሆኑ ተሰምቷል ይህ ብቻ ሳይሆን ጉባ ና ራያ መንደር የነበረው በርካታ ታጣቂ ወደ ጉበና መንደርና በደናለኮ ታውቋል የካቲት ወር ታሪክ የምንዘክርባት ብቻ ሳትሆን ታሪክ የምንሰራባት ናት በማለት ሚሊሻውን ወደ ዋጃ ድንጋይ ቀበሌና ባዩ አካባቢዎች በከፍተኛ ቁጥር እያስጠጋ እንደሆነ የመረጃ ምንጮቻችን በመግለጽ ላይ ይገኛሉ የህወሀት ታጣቂ ቡድን ወረራውን ለመፈጸም የሚያበቃውን ሙሉ ዝግጅት ያደረገ ሲሆን ለዘመቻው የሚሆን የቀለብ አቅርቦት ለመሸፈን ከአካባቢው ህብረተሰብ በአስገዳጅ መመሪያ በመሰብሰብ ና ወደ ራያ ቆቦ ቀበሌዎች በመግባት ወረራ በመፈጸም በከፍተኛ ዝግጅት ላይ መሆናቸው ታውቋል ታጣቂ ቡድኑ በሰሌን በር ካስጠጋው ታጣቂው በተጨማሪ ከአየር ማረፊያ ና ስፍራ አሙር አካባቢዎች ወደ ቆባና አካባቢው ኃይል እያንቀሳቀሰ መሆኑ ታውቋል በተያያዘ ዜና የህወሀትን አንፈናና እንግልት በመፍራት በገፍ ወደ ቆቦና አካባቢው የተፈናቀሉ በመሆናቸው የቆቦ ከተማ ከአቅሟ በላይ ተፈናቃዮች እያስተናገደች መሆኑን የመረጃ ምንጮቻችን ገልጸዋል የአማራ ብሔራዊ ንቅናቄ አብን ብሔራዊ ስራ አስፈጻሚ ኮሚቴ የካይታ 5 ቀን 2014 ዓም ባደረገው ስብሰባ አስቸኳይ ትኩረት የሚሹ ባላቸው ሁለት ጉዳዮች ላይ ውሳኔ ማሳለፉን አስታውቋል የመጀመሪያ ውሳኔ ብሔራዊ ምክክር በተመለከተ ሲሆን የአማራ ብሔራዊ ንቅናቄ አብን የሀገራዊ ፖለቲካችን አልፋና ኦሜጋ ሁሉም ዜጎች ተጠቃሚ የሚሆኑባት ሰላምና ደህንነት የተረጋገጠባት ፍትህና እኩልነት የሰፈነባት ኢትዮጵያዊውን ማረጋገጥ እንደሆነ በጥብቅ ያምናል በዚህም መሰረት አብን ግጭትና ጦርነት ምርጫ ሆኖ የማይቀርቡበት የሰለጠነ ዲሞክራሲና ፖለቲካዊ ባህል በመገንባት ሰላማዊ ህጋዊና ፍትሐዊ ተዋስኦ ንመረህ አድርጎ ሲንቀሳቀስ ቆይቷል በአሁኑ ወቅት ሀገራችን የምትገኝበት ጽኑ ቀውስና መስቅልቅል ለመግታትና በህዝባችን ህሉና ላይ የተደቀነውን አደጋ በመቀልበስ ሀገርና ህዝብን ወደ አስተማማኝና ዘላቂ ማህበራዊ ሰላምና ህብር ጥቅምና ሀገራዊ መግባባት አንድነትና ልማት ለማሸጋገር ብሔራዊ ምክክር ከምንጊዜም በላይ አንገብጋቢ መሆኑን ይገነዘባል ለዚህም ሲባል የተጀመረው ብሔራዊ ውይይት ሂደት ከቅድመ ዝግጅቶች ጀምሮ ተአማኒነት ግልጽነትና አካታችነት እንዲኖረው በመረዳዳት በመግባባትና ፍትሐዊ አማካኝ ላይ እንዲመሰረትና በውጤቱም አትራፊ የሚያደርግ የሚያደርግና ድል የሚያጎናጽፍ እንዲሆን አብን በቁርጠኝነት የሚሰራ ይሆናል የብሔራዊ ስራ አስፈጻሚ ኮሚቴው ሀገራችን የምታልመውን የምክክር ሂደትና ማደማደሚያ የሚሆን አዲስ ብሔራዊ ል ከዚህ ቀደም እንደነበሩት ሂደቶች በአሸናፊዎች መልካም ፈቃድ ላይ የተንጠለጠለ ሳይሆን የመላ ኢትዮጵያውያን የጋራ ፍላጎትና ነጸብራቅ ሁኖ የጋራ ሁንታ እንዲያገኝ በተለይም በአማራ ህዝባችን ላይ በ1983 ዓ ም ጀምሮ የተፈጸመው ዘርፈብዙ ብሔራዊ ጥቃቶች ፍጹም እንደማይደግሙ ማረጋገጥ እንደሚገባ በአጽኖ ተወያይቷል በህዝባችን ላይ ሲፈጸሙ የቆዩና የቀጠሉ ጥቃቶች መዋቅራዊና ስርዓታዊ ገጽታና ድጋፍ ያላቸው መሆኑን በከፍተኛ ቅንጅትና ቂር የተፈጸሙ መሆናቸውን በርካታ ምድብና ዝርዝር እንዳላቸው በማስመር እውቅና መስጠት እውነት እንዲወጣ ማድረግ ተጠያቂነት ማረጋገጥ ካሳ መክፈልና አጠቃላይ ፍትህ ማስፈን አለበት የሚለው አቋሙን አጽንቷል ስለሆነም የብሔራዊቱና ማዕቀፉ ለህዝባችን መሠረታዊ ጥያቄዎችን ልባት ማስገኘት በሚያስችል ሁኔታ ማከናወን እንዳለበት በማስረገጥና ከወድሁ ወሳኝ ዝግጅቶች ማድረግ ይገባል የሚል አቋም በመያዝ የዝግጅትና የተግበር አቅጣጫዎችን አስቀምጧል በዚህ ረገድ አብን የሚጠበቅበት ሚና በአግባቡ ለመወጣት በአንድ በኩል የአማራን ፖለቲካ ኃይሎችና መላው ህዝብን በጋራ ጥያቄዎቹን ጥቅሞቹና ፍላጎቶቹ ዙሪያ በአንድነት ለመሰለፍ የተጀመሩ ስራዎችና ዝግጅቶችን በፍጥነት እንዲጠናቀቁ ለብሔራዊ ድርድሩ የሚመጥና አስተማማኝ የሆነ ጠንካራ አማራዊ አቅም ለማጎልበት የሚያስችሉ ስልቶችን በመለየት አቅጣጫዎችን አስቀምጧል በሌላ በኩል ከመሰል ኢትዮጵያዊ የፖለቲካ ኃይሎችና ማህበረሰቦች ጋር በሚያስተሳስሩን ሀገራዊ አጀንዳዎችና ግቦች ራእዮች ዙሪያ ተግባቦትና አስቻይ ትብብሮችን ለመፍጠር የሚያደርጉትን ጥረቶች ተጠናክረው እንዲቀጥሉ ውሳኔ በማሳለፍ ተጨማሪ የስምሪት መመሪያዎችን ሰጥቷል በዚህ ረገድ የአማራ ፖለቲከኞች ማህበራዊ ንቄዎችና በተለይም በዘርፎ የተሰማሩ ተጽዕኖ ፈጣሪ አካላት የብሔራዊ ምክክር ጉዳይ አጠቃላይ የማህበረ ፖለቲካዊ አቅጣጫ የሚወስን ጉልህ አጀንዳ መሆኑ ታሳቢ በማድረግ በዚህ ልክ ኃላፊነት እንዲወስዱ በጎና አውንታዊ ሚና እንዲጫወቱ ለሂደቱ ስኬታ ማነት አስተዋጽኦ እንዲያደርጉ ታሪካዊ ጥሪውን ያቀርባል ሁለተኛ ውሳኔ የንቅናቄው ጠቅላላ ጉባኤ በተመለከተ ሲሆን የአብን ብሔራዊ ስራ አስፈጻሚ ኮሚቴ ሀገራችንና ህዝባችን የሚገኙበትን ወሳኝ የታሪክ ጥፋት የሚጠይቀውን ጠንካራና ሁሉ ለገብ ትግል ለማድረግ የሚያስችል አጠቃላይ ድርጅታዊ አቋም ላይ መሆን አማራጭ እንደሌለው ያምናል ይህን ለማረጋገጥ በንቅናቄው የማዕከላዊ ኮሚቴ በተቀመጡን ስምምነት በተደረሰባቸው ርዕሰ ጉዳዩ ዙሪያ የሚደረጉ ጥናቶች ውጤት በሰነድ እንዲቀርብ በተሰጠው አቅጣጫ መሰረት ሀላፊነት የወሰዱ ኮሚቴዎች በሁለት ሳምንት ጊዜ ውስጥ አጠናቀው እንዲያቀርቡ በማሳሰብ ለስራ አስፈላጊ የሆኑ ግብአቶችን ምደብ አድርጓል በመጨረሻም የጠቅላላ ጉባኤ አመቻች ኮሚቴው የጉባኤ ተሳታፊዎችን ምልመላ በማስመልከት አዘጋጅቶ ያቀረበውን ምስረት አግባብነት ካላቸው ህጋት የንቅናቄ ወንደብና የብሔራዊ ምርጫ ቦርድ መመሪያዎችን አንጻር በመገምገምና አስፈላጊውን ማሻሻያ ሀሳቦች በማካተት ለአፈጻጸም ይሁንታ ሰጥቷል በዚህ ረገድ የቅድመ ዝግጅት መርሃ ግብር ዝርዝሮችን በማውጣት የጠቅላላ ጉባኤ ስብሰባውን መጋቢት 11 ቀን 2014 ዓም እንዲያደርግ ውሳኔ ማሳለፉን ይፋ አድርጓል መረጃውን ያገኘ ነው ከአማራ ብሔራዊ ንቅናቄ አብን ማህበራዊ ስር ገጽ ነው ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስሉል ነበር አብራችሁን ስለቆያችሁ ከልብና አመሰግናለን ሰላም